ችግር ምንድነው ከሙላትህ ፊት ሲቆም ጭንቀት ምንድነው ከሰላም ፊት ሲቆም ያድናል ኢየሱስ በዚህ ጭብጨባችሁ የጠላቶቻችሁ ወገብ ይወጋ ክራያ ጋባችሁ ይመታ የእግዚአብሔር ታምራት ወደ ጓዳችሁ ይግባ ማልክ ሽጄ ቆም ያለው ባንተ አልኩኝ ኮራ አቤት ሁሉን መግቡን አንተ ለመዘመር ታድዬ ቢገርም እኮ ስሙኝ በእግዚአብሔር ፊት ስጸልይ እግዚአብሔር ሰጠኝን ቃል ይሸላችሁ መጥቻለሁ ይሄ ቃል ዛሬ ብድግ ያረጋችኋል ምን ነው በደንብ አሜን በትሉ አሜን ትነሳለ ብዬ ሰብካለሁ አሜን ከመሬት ትነሳለ አሜን ከታች የሆነ ሰው ታች ወደኩ ካለበት አሁን የሚያነሳ እጅ ያገኘዋል ምን ነው በደንብ አሜን በትሉ አሜን ቀኝ እጅ ከፈርሁና ከመሬት ትነሳለ ብሎ ሲል እርግጠኞች ናችሁ ለመነሳት ሰፈር ለመቀየር የሆነ ነገር ለመሆን ይፈልጎ የመጣ ሰው አለ ሰማይ ሳሬ ይረዳዋል ስለዚህ ትነሳለ ብዬ ሰብካለሁ እግዚአብሔር ዛሬ ህዝቤ ከገባበት ብድግ አድርገ ሌላ ታሪክ ነው ተው በደም በአሜን በለኛ እግዚአብሔር ይሄን ወር የምን ወር ግንቦትን የመንፈስ ቅዱስ የኃይል ወር ብሎን ግንቦት ወር ላይ ስንጸልይ ወሩ ላይ እግዚአብሔር መንፈሱን በእኛ ላይ እንዲያመጣ ስንጸልይ ነበር የሰኔን ወር ግን ምን ትላለ ብዬ በእግዚአብሔር ፊት ስጸልይ የሰኔ ወራችን የምን ወራችን ነው ወደማ በዚህ ቃል በኢየሱስ ስም መመለስ ይሁንላችሁ ከራሳችን ፍቃድ ከራሳችን ሐሳብ ከራሳችን መንገድ ከራሳችን ፍላጎት ወጥተን እግዚአብሔር ደስ ወደሚሰኝበት ፈቃዱ ወዳለበት የምንመለስበት ወራችን ነው። ምን ነው በደም አሜን በለኛ አቀማተ ሲሳለቀብ የነበረ መንፈስ የሚመታበት ወር ከእግዚአብሔር ጋር አጣልቶ በመርገም ያቆየ የሚሰበርበት ወር ትመለሳለ የከበረው ከተዋረደ ትለያለ እግዚአብሔር ድል ይሰጣሃል። እኛ ጅጎ ባርጉና ወሩ ወደ እግዚአብሔር መመለስበት ወር ነው በሉኛ መመለስ የሚፈልግ ሰው አለ በኢየሱስም በዚህ ቃል አቅም ጉልበት ይውደቀባጅ ስለዚህ የመመለስ ወራችን ነው አሜን ነው ወደ እግዚአብሔር ሐሳብ ወደ ፈቃዱ ወደ ነገሩ እኔ በቃኝ የቤተሰቦቼ በቃ አንተ ወዳልክበት ፈቃድ ወዳለበት ሐሳብ ወዳለበት ብለን ወደ እግዚአብሔር ምን ልበት መመለስበት ወራችን ነው ግን እግዚአብሔር ቃል ሰጥቶኛል ትነሳላችሁ ምን ነው በደም አሜን በትሎኝ ሁላችን በመናቀው ነው እግዚአብሔርን ቃል አውጥተን እናነባለን አንደኛ ሳሙኤል ምዕራፍ 2 ቁጥር 8 ከዝ 220 ከጎናችሁ ያለው ሰው የመነሳት ቀን ነው በሉት ካሮጌ ነገር ለከካለው ነገር ምናም አንድ ሰው ግን ብድግ ብሎ ሰፈር ይቀይራል ምን ነው በደም አሜን በትሎኝ ትነሳላችሁ ተው በደም አሜን በሉ ደስ ይላል ቁጥር 8 ከህዝብ መኳንንትም ጋር ያስቀምጣቸው ዘንድ አንድ ሰው ዛሬ ትእዛዝ ይወጣለታል ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ልትቀመጥ ልትወርስ ዛሬ ትነሳል አሜን ይሄን ቃል ታምናላችሁ ቀንበራችሁን ይስበር አሜን ይሄን ቃል ታምናላችሁ እንቆቅልሻችሁ ይፈታ ስለዚህ መተንበይ የሚችል መንፈስ አለ እኔ ውስጥ ስለ ትዳር ስለ ልጆች ስለ ጤና ስለ ስራ ስለ ምን እንደማወራ አላውቅም ግን ለሁሉም ይሆን መልክ ሰጥቶኝ ይዤ መጥቻለሁ አሜን ትነሻለሽ አሜን ምን ነው በደንብ አሜን በትሉ አሜን ሁለት አይነት አነሳሶች አሉ አንደኛው ለመጨረሻ ምትሄድበት አካሄድ አለ አሁን እሱን አይደለም ምትሄደው አሁን የሚያነሳ እግዚአብሔር ወደ ክብር ሊያስገባክ ያነሳሃል እዚህ ምድር ላይ መተዋን ሊሰጥ ያነሳሃል ተው ሰው ካለ በደንብ አሜን ይበለኝ እግዚአብሔር ይገላል ያድናል ወደ ሲኦልም ያወርዳል ያወጣል እግዚአብሔር ድሃ ያደርጋል ባለጠጋም ስለዚህ ካድራጊው ከእግዚአብሔር ዘንድ አንድ ትእዛዝ ወጥቶላል ትነሳለህ አሜን ያወርዳል ደግሞም ከፍ ያደርጋል ቁጥር 8 ከህዝብ መኳንንቶች ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል ምስኪኑንም ከጉድፍ ያነሳል የምድርንም መሰረቶች እግዚአብሔር ናቸውና በእነርሱም ላይ
ዓለምን አንድ ነገር ዛሬ ይተረከባል። ሰው ካለ በደም አሜን ይበላኝ። ቁጥር 8 ልድከምላችሁ። ከህዝብ መኳንንቶች ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ተቀመጣለ ባዶ ሳይሆን በመውረስ ተታያለ። አንድ ሰው ዛሬ ጤንነት ወርሶ ይሄዳል። አንድ ሰው ዛሬ ሞገስ ወርሶ ይሄዳል። አንድ ሰው ዛሬ በረከት ወርሶ ይሄዳል። ቀኑ ላይ የተመደበልን ሰማያዊውን በረከት ዛሬ ይዘት ይሄዳል። የመጣበትን አመጣጥ እግዚአብሔር ዛሬ ይቀይረዋል። አሜን ላለ ይሁንለት። ቀኝ ከፍ አድርግና አመጣጤን ይቀይረዋል በለኛ። አልሰማችሁ? እንደ ተናገራችሁ ይሆነላችሁ። የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። ዛሬ ትነሳላችሁ። ከፋር ሙጆች አታኩ ባና ሳታያ ላንተ ደስታ እንኖር ዘንድ ይሄ ወር ወደ ፈቃድ ምንመለስበት ይሆን። ቃል በስም ይባረክ። ቃልን ስትናገር የሞተ ይነሳ። የተበላሹ ሴሎች እንደገና ሕያው ይሆኑ። የተዘጉ በሮችም ይከፈቱ። በዚህ ጉባኤ መካከል ልታደርግልን ያለው ነገር ሁሉ ኢየሱስን ያክብርልን። ሊታይ ሊደምቅ የሚገባው እሱ ነውና እሱ በመካከላችን ገነው ይታይ። ልልታችን ጭብጨባችን ላንተ ክብር ይሆን። ከትልቅ አክብሮት ጋር ቁጭ በሉ። ከጎናችሁ ያለውን ሰው ትነሳለህ በሉት። ዘምሩለት። ሐዘን ካለበት፣ ዝግ ነገር ካለበት፣ ግራም የሚያጋባ ነገር ካለበት አንድ ሰው ዛሬ ይነሳል። ምን ነው በደንብ አሜን በትሉ። ዛሬ ግን ትነሳላችሁ። የሆነ ሰው ግን ሰፈር ይቀይራል። እዚያ ሲጠበቅ የሆነ ቦታ ከፍ ገብቶ ሲያመሰግን ይታያል። ቤቱ ለምስጋና ሲከፈት ይታያል። አረ አማኝ ካለ አማን ይባላል። ቀኛች ገፋር ጉድ አመሰግናለሁ በሉኛ። ይሄ ምስጋና ቤታችሁ ይገባ። ይህንን እግዚአብሔርን ቃል ሁላችንም እንደምናውቀው የሆነ ምዕራፍ ተዘግቶላት፣ የሆነ ምዕራፍ ተከፍቶላት የዘመረችው መዝሙር ነው። ዛሬ ትዘምራለህ። አንዱ ይዘጋል፣ አንደኛው ይከፈታል። ያለቀስክበት ይዘጋል፣ ምስቅበት ይከፈታል። አረ አሜን በላይ በጌታ። ምዕራፍ አንድ ላይ የለቅሶ ምዕራፍ ነው። ምዕራፍ አንድ የማጉረምረም ምዕራፍ ነው። ምዕራፍ አንድ ሰማይ ምድር ጨለማ የሆነበት ምዕራፍ ነው። ምዕራፍ ሁለት ግን አፍ የተከፈተበት፣ ቀንድ ከፍ ከፍ ያለበት፣ የተዘጋ የተከፈተበት። አሜን ላለ ቃሉ ቤቱ ይፈጸም። ስለዚህ ሐና በአንድ ወቅት ታለቅስ ነበር። እግዚአብሔር ለሊት ተናግሮኛል፣ አንዳንዶቻችሁ ይሄ ሳምንት ሳያልቅ ታመሰግናላችሁ። ዛሬ ምድረ ቀኑ አርብ ነው አይደል? ዛሬ አርብ ነው አይደል? እግዚአብሔር ቅዱሱ መሰከረ። አሜን። ነገና ከነጎዳ ስቀ ማታቀው ሳክ ተሰቃል። አላውቅም። በአንድ ሰው ጉዳይ ሰማይ ያንጎዳጎደ። ጠላቱን ሊመታ መብረቅ እየላከ፣ የተዘጋን ሊከፍት ቁልፍ እየላከ። አሜን ላለ ይሁንለት። ታለቅስ ነበር ምዕራፍ አንድ ላይ። እግዚአብሔር ዝም ብሏት ነበር። እግዚአብሔር ዝም ሲል፣ እግዚአብሔር ሲዘጋ ሁሉ ነገር ከባድ ነው የሚሆነው። ሰው ቢዘጋ እግዚአብሔር ጋር ሄደህ ትጮሃለህ። እግዚአብሔር ሲዘጋ የት ሄዳለህ? ዘግቶባት ነበረና ይላል። ምኗን? ማህፀኗን፣ ፍሬ የሚፈራበትን ቦታ አውቆ እግዚአብሔር ቆልፎባት ነበር ይላል። እግዚአብሔር ይቆልፋል፣ ድብና አድርጎ ይቆልፋል። ቁርጣችሁን ወቁ። እግዚአብሔር ይዘጋል? አዎ ይዘጋል። ያስለቅሳል? አዎ ያስለቅሳል። ለምን አይባልማ፣ እንደወደደው ያደርጋል። አሜን። በየትም ፍርድ ቤት በየትም ችሎት እግዚአብሔር አይከሰስም። ወደድኩት ጠላሁት ካለ መብቱ ነው። እግዚአብሔር ምን ነው አሚን ብትል፣ አደባባይ ቢያወጣክ እጓዳም ቢያስቀምጥህ ረጅም ቢያደርግ አጭር ቢያደርግ ቢከፍት ቢዘጋ እግዚአብሔር ለምን ተብሎ ጉዳችሁ ፈላ። ማንም ለምን እንዲያረከኝ ሀሹ ይላል ከላይ ሆነ።
ለምን ምራፍ አንድ ለያስነቀስካት ብሎ እግዚአብሔር እንደ ጠየቀ ሰው የለም። ግን ታለቀስ ነበር ምራፍ አንድ ና ምራፍ አንድ ላይ ተሳዳቢ ሁሉ ነበራት ሚያበሽቃት ሁሉ ነበር። ይሁ ተሳዳቢ በዛባቹ ሚያበሽቃቹ ጉዳይ በዛባቹ ግራ ግብትብት ያላችሁ ሰዎች ለሊታቹ ሊነጋ አሜን ከገባችሁበት ሊያወጣችሁ አሜን የተያዛችሁበትን ሰንሰለት ሊበጣጥስ አሜን እግዚአብሔር አሁን ተነስተውላችኋል። ምን ነው በደም አሜን በተሎ አሜን ዛሬ መነሳት ይሆናል። ሐዘን ካለበት ዛሬ ተነስተት ወጣል። መከራ ካለበት ዛሬ ተነስተት ወጣል። እግዚአብሔር መጣላትና መዝሙር ዘመረች። ዛሬ ይመጣላል መዝሙር ተዘምራለ። ቀኝ ገፋርግና ምራፍ ሁለት ላይ ገባው በለው። አርሰማቹም በጌታ አርሰማቹም በጌታ ሐዘን ካለበት ዛሬ መውጣት ሆኖላችኋል። ክራ መጋባት ካለበት ዛሬ መውጣት ሆኖላችኋል። እንደዚህ ብላ ዘመረች። የመጀመሪያ መዝሙሯ ቁጥር 1 ቁጥር 2 ቁጥር 3 ላይ እናንተ ብዙ መዝሙሮች እንደዘመረች ታውቃላችሁ። ወረድ ትልና ቁጥር 8 ላይ ከህዝብ መኳንንቶች ጋር ይላል። መኳንንት ማለት መኳንንት ነው በለው ከጎናቸው አለ እንጂ ከዚህ በኋላ ድራሻክ ተቀይሯል። ከጎናቸው ያለውን ሰው አሁን ተነስቻለሁ ብሉሲ የተነሳውበትን ሰፈር በለዋ ዳግም ላልገኝ ከመኳንንቶች ጋር ከታላላቆች ጋር ያስቀምጣይ ዘንድ አሁን በለዋ ያስነሳኛል በኢየሱስም ይሁን አሜን። የመጀመሪያ ስትነሳ አቀማመጥ ይቀየራል። አላማይ ካላማኒ ባለይ የትላንትና አሮጌ ፋይል ላይ ሲፈልጉ አንተ ሰፈር ቀይራሃል። የትላንትና ቦታ ስትፈልግ አንተ መንደር ቀይራሃል። እግዚአብሔር እንደዚህ አለኝ ዛሬ ተነሳለ። ቀኝ ገፋር ግን እነሳለሁ በለኛ በኢየሱስም ይሁንላችሁ። ሊያስቀምጥ ያነሳሃል። አሜን። ከነማ ጋር በመቋን ከህዝብ ወይ እንደ ጀግና ሴት ናት። ከህዝብ መኳንንቶች ጋር ምን ያደርግ ዘንድ ያስቀምጥ ዘንድ። ስለዚህ እግዚአብሔር ዛሬ ሲያስነሳክ መቀመጫን ይቀይረዋል። ሰፈርን ይቀይረዋል። ተው በደም ባሜን በለኛ ቀኝ ከፋርግና አሁን መነሳው በለዋ ለሰፈር መቀየር ነው። እዛው አንድ ቦታ ቁጭ እንዳልክ ሚያቁ ሰዎች ጉዳቸው ፈላ። አሁን መነሳት ሆኖልሃል። አሁን መቀየር ሆኖልሃል። አሁን መውጣት ሆኖልሃል። አሁን መራመድ ሆኖልሃል። አሁን ምራፍ አንድ ተዘግቶልሃል። የለክሶ ፋይል ተዘጋ። እግዚአብሔር ከህዝብ መኳንንት ጋር ያስቀምጣሃል። ከታላላቅ ሰዎች ጋር ያስቀምጣሃል። ትንሽ ነኝ ያልክ ሰፈር ተቀይሮልሃል። አልሄድም ያልክ ተነስተሃል። አሁን ለመራመድ ለመሄድ ለመቀመጥ ጊዜው ያንተ ነው። አሜን ላለ ይሁንለት። የመጀመሪያ ሲያስነሳክ እግዚአብሔር ከመኳንንቶች ጋር ነው የሚያስቀምጠክ። ከምኖች ጋር ከታላላቅ ሰዎች ጋር ምን ነው በደም ባሜን በትሉ እግዚአብሔር የቀባይ መሰከር ለ28 ሰዎች የሰኔ ወር ሳይያልቅ እግዚአብሔር በራችሁን ከፈተ። አሜን። የሰኔ ወር ሳይያልቅ አሜን። በማገለግለው በእግዚአብሔር ፊት ነው ቆንኩት። የበር መከፈት የሹመት ሊሆን ይችላል፣ የድገት ሊሆን ይችላል፣ የትዳር ሊሆን ይችላል፣ የጤና ሊሆን ይችላል፣ የሆነ ግን ነገር ሊሆን ይችላል። ለ28 ሰዎች በራቸው ተከፈተ። የአገልግሎት በር ሊሆን ይችላል ዛሬ ተከፈተ። የሞገስ በር ሊሆን ይችላል ዛሬ ተከፈተ። የቅባት በር ሊሆን ይችላል ዛሬ ተከፈተ። ዛሬ ግን አንድ ሰው መነሳት ይሆናል። ለምን ብትለኝ ከህዝብ መኳንንት ጋር ምን ይላል? ቁጭ በል። ከዛ ምን እንደሚታቃላችሁ? አሹ አሹ እግዚአብሔር ቅዱሱ መስከረ ትላንት ከትላንት በስቲያ
ምትታወቁበት ሰፈር ተቀየረ። አንድ ሰው ሲፈለግ ታሪኩ ተቀይሯል። አንድ ሰው ሲፈለግ ቤቱ ተቀይሯል። አንድ ሰው ሲፈለግ ጤንነቱ ተቀይሯል። ክደላችሁ መደም አሜን በሉኛ። ከህዝብ መኳንንቶች ጋር ምን ይላል ያስቀምጣል። ከዛም እንደሚታቀላችሁ ከታች ከየት ከመሬት እግዚአብሔር ያነሳውም ሰው ማንም ሰው ሊያዋርደው አይችልም። በብዙ በሰዎች በሁኔታዎች ዝቅታ ላይ ተቀመጣችሁ ሰዎች ይሄ አይገባኝም፣ ይሄ ስፍራ አይደለም፣ ይሄ እኔን አይመጥነኝም፣ ግን እስከመቼ ያልከኝ ይሄ አይደለም አትፈርድልኝም ወይ ያላችሁ ሰዎች እግዚአብሔር እንደዚህ ያለኝ ነው ሰፈር ቀይሬያለሁ። አረ አሜን በለኝ በጌታ። እማገለግለው ጌታ ምስክር። አንዳንድ ሰዎች ሳታውቁ ከትልልቅ ሰዎች ጋር ትገናኛላችሁ። በተለይ ሰው ስጠኝ ያላችሁ ሰዎች እግዚአብሔር እንደዚህ ያለኝ ነው አነሳቸዋለሁ ከትልልቅ ሰዎች ጋር። አረ አማኝ ካለ በደንብ አሜን ይበለኝ። ትንንሽ ያደረገ መንፈስ ይመታ፣ ታች የወረወረ መንፈስ ይመታ፣ ግራ ያጋባ መንፈስ ይመታ፣ ያስለቀሰ መንፈስ ይመታ። ያነሳል፣ ከዛስ ያስቀምጣል። ከነማ ጋር መንፈስ ቤታችሁ ይግባ፣ መነሳት ይሁንላችሁ። ችግር ምንድነው ከሙላትህ ፊት ሲቆም? ጭንቀት ምንድነው ከሰላም ፊት ሲቆም?